ቬንደርን በተመለከተ እስኪ አንዳንድ ኤክሰርሳይሶች ለመስራት እንሞክር። ቬንደር ጋር የተለያዩ ትራንዛክሽኖች ይኖሩናል። ላይክ ፐርቸዝ ኦን አካውንት ኤንድ ፐርቸዝ ኦን ካሽ። በካሽ ፐርቸዝ ይኖራል፣ በዱቤ ግዢ ይኖራል። እነዚህን ቤዝ ባደረገ እስኪ አንዳንድ ኤክሰርሳይሶች ለመስራት እንሞክር። ናው የመጀመሪያው ጥያቄ ፔድ ኦን አካውንት ቱ ፒሲ ፎር ፐርቸዝ ኦፍ ኢንቮይዚስ ባይ ቼክ ነምበር ዚስ። አሁን ይህ ምንድን ነው? የነበረብንን እዳ ለፒሲ እየከፈልን ነው። ዊዚስ ኢንቮይስ ነምበር የነበረን እዳ ለፒሲ እየከፈልን ነው። ለመክፈል ደግሞ የምንጠቀመው ማንን ነው? ፔይመንትን ነው። ሶ ታስክ ፔይመንት። ካስተመር ኔም ፒሲ ነው። አሁን ፒሲ በ0092 2180 ብር አለብን። ይህን 2180 ብር ነው የምንከፍለው። ዋሪ ዘ ቼክ ነምበር፣ ቼክ ነምበሩ ኤፍ 001251 ኤፍ 001251 ዴት ዋን እንበለው። ይህን አውቶማቲካሊ ፔይ እናደርገዋለን። ከፈልን ማለት ነው። ጆርናላችን እናያለን። አካውንት ፔይብል ይቀንሳል፣ ካሻችንም ይቀንሳል። ምክንያቱም ወዳችን እየከፈልን ስለሆነ አካውንት ፔይብልም ይቀንሳል፣ ካሽም ይቀንሳል። ዜን ሴቭ እንላለን ማለት ነው። ወደሚቀጥለው ጥያቄ ፐርቸስ 20 ካርቶን ኦፍ ቢአይ ፍሮም ቢኤልቲዲ። አሁን ይህ ደግሞ ፐርቸዚንግ ኦን ካሽ ነው። በካሽ ነው የገዛ ነው። በካሽ ከገዛን ፔይመንት ውስጥ ገብተን ነው የምንሰራው። በካሽ ነው የገዛ ነው፣ ፔይመንት ውስጥ እንገባለን ማለት ነው። ታስክ ፔይመንት። ከማን የገዛን? ፍሮም ቢኤልቲዲ። ቢኤልቲዲ ጋር ነው የገዛን። ቢኤልቲዲ ቼክ ነምበር ኤፍ 00123 52 1 2 3 5 2 ናው። አሁን እዚህ ላይ አውቶማቲካሊ የምንሄደው ምንድን ነው? ኖት ፐርቼዚንግ። በዚህን ጊዜ ዳይሬክት ፐርቼዝ ነው የተደረገው። ሴትልመንት ኦፍ ክሬዲት ስላልሆነ አፕላይ ቱ ኤክስፔንስ የሚለውን እንመርጣለን። አፕላይ ቱ ኤክስፔንስ፣ ቼክ ነምበራችንን እዚህ ላይ እንሞላለን። ኤፍ 00123 1 2 3 4 5 2 1 2 3 4 5 2 ከዛ ዴት ቱ ላይ ነው። ሀው ሜኒ ኳንቲቲ ኦፍ 20 ካርቶን ኦፍ ቢአይ ደን 4000 ጆርናል ውስጥ እንመጣለን። ዊ አር ፐርቼዚንግ ኢንቨንተሪ አይተም ቢአይ ኢንክሪዝድ ባይ 4000 ካሽ ዲክሪዝድ ባይ 4000 ራይት። ይሄ እንደዚህ ይሆናል። ዜን ሴቭ እንላለን። ወደሚቀጥለው ጥያቄ እንሄዳለን። የሚቀጥለው ጥያቄ ቦት ሳፕላይስ ኦን ካሽ ፍሮም ኢኤቲ ዚስ ባይ ቼክ ነምበር ዚስ። አሁን በዚህን ጊዜ የገዛ ነው ምንድን ነው? ሳፕላይስ ነው፣ ኖት ኢንቨንተሪ አይተም። የገዛ ነው ምንድን ነው? ሳፕላይስ ነው። በምን? በካሽ። ስለዚህ ይህን የምንጠቀመው ምን ውስጥ መተን ነው? ፔይመንት ነው። ታስክ ፔይመንት እንመጣል። ከኢኤቲን የገዛ ነው። ቼክ ነምበር ኤፍ 001253 ዴት 3 ነው። ናው ዊ አር ፐርቼዚንግ ዳይሬክትሊ ኖት ሴትሊንግ ኢንቮይስ። ኢንቮይስ ሴትል እያደረግን አይደለም፣ ሂደን የገዛ ነው። ዕዳችን እየከፈልን አይደለም። ምንድን ነው? 5000 ብር ነው የገዛ ነው። ምክንያቱም እዚህ ላይ ምንም አይነት ኢንቨንተሪ ስላልገዛን ኳንቲቲ አይተም አንመርጥም። አማውንቱን በቀጥታ መተን የምናደርገዋለን። 5000 እዚህ ጋር እንጽፋለን። ዜን ኢንተር እንላለን። አውቶማቲካሊ እዚህ ላይ 5000 ከጻፍን በኋላ ጆርናል ውስጥ እንገባለን። ምንና ምን ነው አፌክት የሆኑት? የተገዛው ኦፊስ ሳፕላይስ ነው። ኦፊስ ሳፕላይስ ስለሆነ አውቶማቲካሊ እዚህ ላይ ኦፊስ ሳፕላይስ እንመርጣለን ማለት ነው። ኦፊስ ሳፕላይስ እና ካሽን ባንክ ቼኪንግ ነው። ኦፊስ ሳፕላይስ ጨመረ፣ ካሽን ባንክ ቼኪንግም ምን ሆነ? ጨመረ። ዜን ኦኬ ማለት እንችላለን። ሴቭ። ይህን ነገር በሌላ መንገድ መስራት እንችላለን። ይህን ትራንዛክሽን ያ አማራጭ ምንድን ነው? ታስክ ራይት ቼክስ በመጠቀም ልክ እዚህ ጋር እንመጣለን። ከኤቲን የገዛን ቼክ ነንበራችን እንጽፋለን።
ኤፍ 001253 ዴታችንን እዚህ ላይ እንሞላለን። ዴት 3 እንሞላለን። አሁን እዚህ ጋር የተገዛበት አማውንት ስንት ነው? 5000 ብር። ምክንያቱም ሁለት ነገሮች ብቻ አፌክት ስለሚሆኑ ዊ ካን ዩዝ ዚስ። የተገዛው ነገር ምንድን ነው? ኦፊስ ሳፕላይስ እዚህ ላይ መርጠን ሴቭ እንለዋለን። በሁለት መንገዱ እንችላለን፣ በፔመንት እንችላለን፣ በራይት ቼክ እንችላለን። ምክንያቱም እዚህ ላይ ሁለት ነገሮች ብቻ አፌክት ስለሆኑ ካሽና ሌላ ነገር ራይት ቼክ ላይ መስራት እንችላለን ማለት ነው። አንዴ ሴቭ ስላደረግነው በዚህ መድገም ስለሌለብን ኖ እንለዋለን ማለት ነው። ኦኬ፣ የሚቀጥለው ጥያቄ purchase office furniture from Omedad on account. Omedad on account by invoice number this references. አሁን ይህ በዱቤ ነው የተገዛው። ከማን? ከOmedad. Now task purchase receive inventory ላይ እንመጣ። purchase receive inventory ላይ ከመጣን በኋላ Omedad customer አይደለም። በዱቤ ልንገዛ የምንችለው ከማን ነው ማለት ነው? ከካስተመሮቻችን። ስለዚህ ኦሜዳድ የኛ ካስተመር አይደለም። ይሄን እንደ አዲስ ምን ልናረጋው እንችላለን? ሜንቴን ማድረግ ይኖርብናል። ምክንያቱም ካሽ ፐርቸስ ቢሆን ከማንም መግዛት እንችላለን። ኦን አካውንት ከሆነ ግን የግድ ሰብ አካውንት ሊኖረን ይገባል። በሌላ ጊዜ አወራደል እንከፍለው ይገባል። ስለዚህ አዲስ እንፈጥራለን፣ አዲስ ካስተመር እንፈጥራለን ማለት ነው። እዚህ ላይ ትመጣላችሁ። ኒው የካስተመራችን ስም ኦሜዳድ ነው። ጄት ኦ ኤም 1001 እንበለው። ዜን ታብ ኦሜዳድ አድሬስ ቦሌ ሴቭ እንለዋለን። ዊዝ ዚሮ ቢግኒንግ ባላንስ ነው የተነሳ ነው። አሁን ኦሜዳድ እዚህ ይኖረናል ማለት ነው። ኦሜዳድን ሪከርድ እናደርጋለን፣ ምክንያቱም ኦን አካውንት እየገዛን ነው ማለት ነው። We are purchasing on account this invoice number. This invoice number achin 00095. Now 45000 amountum bicha nam nitsfo mekniyatum stock item adellem ile fixed item no 45000 no. Then affect miyonut manna mannacho journal ust gebtenna yalle account payable na account payable ይላል። not account payable አሁን ማን ነው እዚህ ላይ አፌክት የሆነው? office furniture ነው። furniture and fixture ነው የምንመርጠው። furniture and fixture debit ይሆናል፣ account payable credit ይሆናል። both are increasing ማለት ነው። okay ብለን then ምን እንላለን? save እንላለን ማለት ነው። የሚቀጥለው ጥያቄ purchase 50 carton of eggs from EAT on account. we are purchasing on account invoice number this. Now እዚህ ላይ አሁን እንደምናየው we are purchasing on account በዱቤ ነው የገዛነው። በዱቤ ከገዛን ምንድነው? purchase receive inventory ውስጥ ነው የምንገባው ማለት ነው። purchase receive inventory task purchase receive inventory ዛ ከማን ነው? ከEAT ነው የገዛነው። invoice number 0096 quantity 50 carton of S then 22800 ሪፈረንሳችንን እዚህ ላይ ሚሞ ላይ መጻፍ እንችላለን። ሪፈረንስ ግን ዲስክሪፕሽኑ ላይ መጻፍ እንችላለን፣ አስፈልጊ አይደለም። ናው ከዚህ በኋላ ጆርናላችን ውስጥ ገብተና ያለ ኢንቨንተሪ ኤስ ባይ 2000 ጨመረ፣ አካውንት ፔይብል በዚህ ጨመረ በዱቤ ስለገዛም ማለት ነው። ዜን ኦኬ ሴቭ። ወደሚቀጥለው ትራንዛክሽን ነው ወደሚቀጥለው ጥያቄ purchase of computer from Omega system on cash by this check number. አሁን እዚህ ላይ ሁለት ነገሮች ናቸው ያሉት፣ አንዱ ካሽ ነው፣ ሌላው ኮምፒውተር ነው። ኮምፒውተር ኢኩፕመንት ነው፣ ኦፊስ ኢኩፕመንት ነው። ናው ይህን በሁለት መልክ መስራት እንችላለን። አንደኛው በፔመንት መልክ መስራት እንችላለን፣ ሁለተኛው ደግሞ በራይት ቼክ መስራት እንችላለን። ከሁለቱ
ባንዱ መስራት እንችላለን። ምክንያቱም ይሄና ይሄ ተመሳሳይነት አላቸው አሁን ኦሜጋ ሲስተም ካስተመራችን አይደለም ግን በካሽ ስለገዛን ሜንቴን ማረጋ ያስፈልገናል። let's come to see task payment ውስጥ ገብተን ስራ ኦሜጋ ሲስተም እንደምታዩት እዚህ ውስጥ ይላል። ስለዚህ እዚች ጋር ክሊክ እናደርግና purchase from omega system እንላለን. purchase from omega system check number F00123 55 date 6 እንለዋለን። አሁን እዚህ ላይ ኮምፒውተር ነው የገዛነው አውቶማቲካሊ አማውንቱን ብቻ ሴት ማድረግ ነው 10000 ዘን ጆርናል ላይ ገብተን አፌክት የሆነውን አካውንት መምረጥ ነው ኦፊስ ኢኩዊፕመንት ነው ፊክስድ አሴት በዚህ መልኩ እንመርጥለታለን ማለት ነው ኦኬ ብለን እንወጣለን ዘን ሴቭ እንላለን ዘ ሴም ቲንግ ይሄን ነገር ታስክ ራይት ቼክ ላይ መተን መስራት እንችላለን እዚህ ላይ መተን ኦሜጋ ሲስተም ብለን እንጽፋለን እዚህ ላይ ቼክ ነበራችን እንጽፋለን እዚህ ላይ ዴቱን እንጽፋለን እዚህ ላይ አማውንቱን 10000 እንጽፋለን እዚህ ላይ አፌክት የሆነውን አካውንት ኦፊስ ኢኩዊፕመንት እንመርጣለን ዘን ሴቭ ብለን መሄድ እንችላለን። ይሄ ነው ማለት ነው በፔይመንት በራይት ቼክ መስራት እንችላለን ይሄንን ትራንዛክሽን ማለት ነው። የሚከተለው ጥያቄ purchase 20 cartons of MSH from PC on account ዚላይ ኦን አካውንት ነው የተገዛው ኦን አካውንት this is purchasing on account on credit ማለት ነው ያን ለመስራት task purchase receive inventory ላይ ነው የምንመጣው ማለት ነው ከPC ነው የገዛነው PC እንመርጣለን invoice number 0097 ነው 0097 ነው ዴቱ 7 ነው አሁን 20 unit of what msh ይሄ መጣል ጆርናላችን ላይ አለን ጆርናላችን ላይ በትክክል ነው msh በ10000 ይጨምራል account payable-ም በ10000 ይጨምራል ኦኬ ሴቭ እንላለን close ወደሚቀጥለው ጥያቄ ስንሄድ purchase of 400 unit of hp on account im purchase receive inventory ነው because we are purchasing on account በዱቤ ስለገዛን እዚህ ላይ purchase on account ስለሆነ ይሄንም purchase receive inventory ውስጥ ነው ገብተን ሴት እናደርገው now let's see how set purchase task purchase receive inventory ከማን የተገዛው ከBLTD አሁን ኦርደሮች ስላሉን BLTD ላይ ይመጣሉ ግን apply to purchase ነው directly 400 400 HP 0098 date 8 then automatically ጆርናሉን ስናየው ትክክል ነው የሚሆነው ምክንያቱም already maintenance-አችን ላይ ትክክል ስለሆነ እዚህ ላይ ምንም አይነት ችግር አይኖረውም save እንላለን ወደሚቀጥለው ጥያቄ እንሄዳለን ማለት ነው የሚቀጥለው ጥያቄ paid on account to AAT for purchase of invoices this much ይላል now we are settling our credit እዳችን እየከፈልን ስለሆነ ይሄን ደግሞ ምን ላይ ነው መተን የምንሰራው payment ላይ ነው right check ላይ ልንሰራ የምንችለው በዚህን ግዜት ላይ ነው payment ላይ ነው ማለት ነው task payment ለማን ነው የከፈልነው ለ EAT ነው
3000 በዚህ ኢንቮይስ ነበር 3600 ብር አለብን ሱኔ ከፈል ይሄን ቲክ እናረጋለን ዴት ተጠኝ ቼክ ነበር F00123555 how much is it 556 ነው 56 ጆር ቻምፔን ላታለን ዜን አፍተር ጆርናል ላይ ብንመጣ አካውንት ፔብል ይቀንሳል ካሻችንም ይቀንሳል ማለት ነው ዜን ኦኬ ብለን ሴቭ እንላለን ቱ ዘ ኔክስት ኳስቸን የሚቀጥለው ኳስቸን paid on account to BLTD purchase invoice of this amount this by check number this ይሄ ማለት የነበረብንን ዕዳ እየከፈልን ነው የነበረብንን ዕዳ እየከፈልን ነው so ይሄን ለመስራት payment ውስጥ ነው የምንገባው payment task payment task payment BLTD ነው BLTD ላይ ስንመጣ 2000 በዚህ የነበረ ነው ቼክ ነምበራችንን እዚህ ላይ እንሞራለን F00123557 date which date is 10 date 10 ነው አሰር amount የተከፈለው ይሄ ነው እቺን ቲክ እናደርጋለን 2000 ብር ከፈልን ማለት ነው ዘን ጆርናላችን ጋር እንገባ account payable ይቀንሳል ካሻችን ይጨምራል ይቀንሳል both are decrease then okay save እንላለን close የሚቀጥለው ጥያቄ settle monthly principal payment of 5000 and interest of this much on mortgage loan by check number this references ايه ማለት ምንድነው mortgage loan ያለብንን ዕዳ principal paymentው 5000 የሆነ interestው 375 የሆነ ክፍያ እንድንፈጽም የሁለቱ ድምር ነው ማለት ነው ቶታሊ የምናወጣው ይሄን ለመስራት በመንደነም እንሄደው ማለት ነው በፔመንት ነው የምንሄደው በፔመንት ምክንያቱም በራይት ቼክ ልንሄዳ እንችልም ምክንያቱም ኢንተረስት አለ አዘር አካውንት ሞርጌጅ ሎን አለ ሌላ አካውንት ጠቅላላ አፌክት የሚሆኑ 3 አካውንቶች ካሽና ሌላ አካውንት ቢሆን ኖሮ ግን በራይት ቼክ ብቻ በራይት ቼክ ሄደን መስራት እንችል ነበር ማለት ነው ስለዚህ በፔመንት ነው ታስክ ፔመንት ላይ እንመጣለን ቼክ ነምበር F001258 ዴት 11 ዴት 11 ዴት 11 ናው ፔድ ቱ ሞርጌጅ ሎን paid to mortgage loan how much 5000 the principal 5000 principal no dagana 375 interest no ihin kaderegen bwala journal ust gebten 5000 mortgage loan no mortgage loan mortgage payable 375 wa interest expense achinat interest expense interest expense interest expense achinat bezi melku mastahakel inorbenal yi cash no lik no cash be 5375 credit meed allebet yi tikkel no malatn zain okay nelalen weim ziu lay meqayer nechilalen yi si zich lay meqayer nechilalen za ust kemagbat achinbel zain finally minnelalen malatn save blen needal save እንላለን ማለት ነው ወደሚቀጥለው ጥያቄ ስንሄድ both 10 units of HM on cash ከማን የተገዛው ከካሽ ካስተመር ነው በምን በካሽ ነው ስለዚህ ይሄን ምን ሰራው ምን ውስጥ ገብተን ነው payment ውስጥ ገብተን ነው ማለት ነው now payment task payment cash customer cash customer check number
ኤፍ 001259 ዴቱ ሌትስ ሲ ዘ ዴት 12 10 init of hm hm 10 init of hm በዚህ ሆናል ማለት ነው። ዘን እንደነው ጆርናል ብንገባ hm ይጨምራል ካሽ ይቀንሳል። ይሄ ክሊር ነው። ዘን አፍተር ምን እንለዋለን? ሴቭ እንላለን ማለት ነው። ወደሚቀጥለው ጥያቄ paid electricity expense burns this much for monthly by check number this ይላል። አሁን ይምድነው we are paying for electricity expense ለኤሌክትሪክ ወጫችን እየከፈልን ነው። በዚህ ሰዓት አፌክት የሚሆኑት electricity expense እና cash ናቸው። ስለዚህ ይህን ትራንዛክሽን በሁለት መልኩ መስራት እንችላለን። አንደኛው በፔይመንት፣ ሁለተኛው በራይት ቼክ። ከሁለቱ ባንዱ በመጠቀም መስራት እንችላለን። Let's do it by payment. Task እንመጣለን payment. ለማን የከፈልት ነው? ለelectricity expense ነው። Not customer-አችን አይደለም። Just እዚ ላይ እንጽፋለን. Expense, electricity expense, check number. Zero zero one two three six zero. Date as razust. Amount, yet a kafalon amount. Mayatano zilay, yet a kafalon amount, sentinel. Ulet metobr. Ulet meto amount one is gigantic fallen. 200 per. Zain, zichiga account on make a year in the chilalan. Kafalagun. ጆርናል ውስጥ ገብተን እዚች ጋር ገብተን መቀየር እንችላለን። ኤሌክትሪክሲቲ ኤክስፔንስ ኦኬ ብለን ነውጣ ወይም እዚች ላይ መተንም መቀየር እንችላለን። ከሁለት አንዱ መጠቀም እንችላለን። ከዛ ሴቭ ብለን መውጣት እንችላለን። ሁለተኛው ያው ታስክ ራይት ቼክ ውስጥ እንገባለን። ራይት ቼክ ከገባን በኋላ እዚ ላይ ዲስክሪፕሽናችን ኤሌክትሪክሲቲ ኤክስፔንስ፣ እዚ ላይ ቼክ ነምበራችን እንጽፋለን፣ እዚ ላይ ምናችን እንጽፋለን ዴታችን፣ እዚ አማውንቱን እንጽፋለን፣ እዚ አፌክት የሆነውን አካውንት እንጽፋለን። አውቶማቲካሊ ሴቭ ብለን እንወጣለን። ይሄን መጠቀም እንችላለን ማለት ነው። ወደሚቀጥለው ጥያቄ ስንሄድ paid August monthly payroll bir 5000 covering salary expense bir 5500 less deduction from employee income tax bir this much by check numbers this awni monthly payroll no be general be payment direct sinasalfo no customize sanaderg malet no customize kaderegin gin automatically be payroll entry no minsera. Let's do this exercise. In exercise nsera payrollin customize nadergallen lela topic lay customize nadergallen. In exercise gin mesrat inorbinal for general knowledge indinoren payrollin be customization mesrat nichilallen. Otherwise direct be paymentum masallef nichilallen. In lemesrat paymentin pitch tree line nittekamallen malatno. Task payment, task payment blen nigabal. Monthly payroll nilaw nichilallen. Monthly payroll monthly payroll check number date 14 አሁን እዚ ላይ አማውንቱን ነው የምንጽፈው። 5500 ሳላሪ ኤክስፔንስ ነው። 5500 እዚ ጋር ሳላሪ ኤክስፔንስ እንመርጥለታለን ወይም ጆርናል ውስጥ ገብተን መስራት እንችላለን። እዚ ላይ 5500 ሳላሪ ኤንድ ዌጅ ኤክስፔንስስ ነው። እንደገና 500 ብር ኢምፕሎይ ዲዳክተብል አለች። እሷ ምንድናት? ኢምፕሎይ ኢንካም ታክስ ፔይብል ናት። ኢምፕሎይ ኢንካም ታክስ ፔይብል ናት። አሁን
ካሻችን አፌክት መሆን ያለበት በስንት ነው? በ 5000 ብር ነው። ጆርናል ላይ ስንገባ አሁን እዚህ ላይ እንደሚታየው employee income tax payable እኛ ጋር ነው የሚቆየው። እኛ ጋር ስለሚቆይ ምን ነው መቀመጥ ያለበት? በኢንክሪዚንግ ሳይዱ ክሬዲት ላይ ነው መቀመጥ ያለበት። እዚህ ላይ ግን የሚያሳየው ምን ላይ ነው? ዴቢት ላይ ነው። ስለዚህ መካኒዝም መጠቀም ይኖርብናል ወደ ክሬዲት እንዴት። ያ መካኒዝም ምንድነው? ይሄን አማውንት ኔጌቲቭ ማድረግ። ይሄን አማውንት ኔጌቲቭ አረግ ነው ማለት አውቶማቲካሊ ወደ ምን ያመጣዋል? ወደ ክሬዲት ያመጣዋል። ይሄ ትክክለኛ ትራንዛክሽናችን ነው። ሳላሪ ኤክስፔንሳችን 5500 ነው። 500 ኢንካም ታክስ ፔይብል እኛ ጋር የምናስቀምጠው ነው። 5000 ካሽ አካውንታችን አፌክት የሆነበት ነው ማለት ነው። ይሄ በዚህ መልኩ ያልፋል ማለት ነው። ዜን ኦኬ እንላለን። እነዚህ ነገሮች አስተካክለናል። ኦኬ እንላለን። ፋይናሊ ምን እናደርጋለን? ሴቭ እንላለን። ይህም በራይት ቼክ መጠቀም አንችልም፣ ምክንያቱም ሌላ ሶስተኛ አካውንት አለ። ሳላሪ ኤክስፔንስ፣ ኢንካም ታክስ ፔይብል እና ካሽ ነው አፌክት የሆኑት። ካሽ እና ሳላሪ ኤክስፔንስ ብቻ ቢሆኑ ኑሮ ዊ ካን ዩዝ ራይት ቼክን መጠቀም እንችላለን። በዚህ ሲቹዌሽን ግን ራይት ቼክን መጠቀም አንችልም ማለት ነው። ወደሚቀጥለው ጥያቄ ስንሄድ ፔድ ቴሌፎን ኤክስፔንስ ብር ዚስ ማንች መንዝል ዚስ ማንች ናው we have paying for telephone expense la telephone expense yekefel no ba ሁለት መልኩ ትራንዛክሽኑ ማሳለፍ እንችላለን። አንደኛው በፔመንt ነው፣ ሌላው በራይት ቼክ ነው። እስኪ በራይት ቼክ እንስራት። ይሄን በፔመንtም ማሳለፍ እንችላለን፣ በራይት ቼክም ማሳለፍ እንችላለን። እስኪ በራይት ቼክ እንስራው። task right check now vendor telephone expense telephone expense check number F001262 date 5th of 15th of the month amount 450 affected on account telephone expense you see then ሴቭ እንላለን። ወይም ጆርናል ውስጥ ገብተን ብናየው አንደኛው አፌክት የሆነው ቴሌፎን ኤክስፔንስ ነው፣ ሌላው ካሻችን ነው። ዜን ኦኬ ሴቭ እንላለን ማለት ነው። ክሎስ። በፔመንትም ዘ ሴም ቲንግ መስራት እንችላለን ማለት ነው። ይሄ ያየናቸው ኤክሰርሳይሶች በሙሉ ምንድን ነው? ከቬንደሮቻችን ጋር ያለንን ትራንዛክሽን ፔመንትን፣ ፐርቼዝ ሪሲቭ ኢንቨንተሪን፣ ራይት ቼክን ፋሚላራይዝ እንድናደርግ የተጠቀምንበት exercise ነው ማለት ነው።